እንደምን ሰነበታችሁ? ጌታ ይመስገን። እግዚአብሔር ደግሞ እንደገና ሌላ እድል ስለሰጠን ጌታን እጅግ አርጌ አመሰግናለሁ። እንግዲህ በቀጥታ ወደ እንትኑ ነው የምንሄደው። ወደ ትምህርቱ ጊዜ ስለሌለ ሰፋ ያለ ነገር ስለሆነ ቶሎ ብለን እንሄዳለን። ግን እግዚአብሔር አምላክን እንለምነዋለን እንዲያስተምረን። ለማስተማር እግዚአብሔር ዝግጁ ነው፣ ግን የእኛ ልብ እንዲዘጋጅና ክፍት እንዲሆን ማለት ነው። ስለ ራሳችን ጸልያለን ማለት ይሻላል። አንድ ክፍል አነባለሁ። እንግዲህ እኛ ሁላችን ጌታ ያዘዘህን ስትነግረን ለመስማት በእግዚአብሔር ፊት አለን ይሉታል ጴጥሮስን እና ምነሳክ እኮ እኔ እንዳልናገር ነው። አሁን ዋናው እኔ ተዘጋጅቻለሁ እንደምላችሁ ሁሉ ግዜ በደም ተዘጋጅቼ ነው መጣው። ግን እግዚአብሔር የራሱን ሐሳብ እንዲያስተላልፍ ነው ፈልገው እና የኔ ዝግጅት ብዙ እንት ሊኖር ይችላል። ግን እግዚአብሔር ያሰበውን በእያንዳንዱ ልብ ውስጥ ዛሬ ማንንም ሰው አንድ ነገር ሳይዝ እንዳይሄድ ነው ፈልገውና እግዚአብሔር አምላካችንን እንለምነው ልባችንን እንዲከፍትልን። አባታችንና አምላካችን ቅዱስ እግዚአብሔር አምላክ እጅግ አድርገን ነው እናመሰግነህ። እንደዚህ ደግሞ በጤንነት ሁለን ደግሞ በዚህ ሰዓት በፊት መገናኘት ስለቻለን ክብርና ምስጋና ላንተ እንሰጣለን። እግዚአብሔር ሆይ እኛ ለመማር ከምንፈልገው በላይ አንተ ልታስተምረን ትፈልጋለህ። እናውቃለን ጌታ መንፈስ ቅዱስ ደግሞ በዚህ በመካከላችን አለ። እግዚአብሔር አምላክ ሆይ እኔን ባሪያህን ሙሉ ለሙሉ ተቆጣጠረኝ። ጌታ ሆይ ያላሰብከውን ነገር እንዳልናገር ያላሰብከውን ነገር እንዳልል ቅዱስ እግዚአብሔር ሆይ አንተ ደግሞ ያሰብከውን እኔ ፈርቼም ቢሆን በሌላም መንገድ እግዚአብሔር ሆይ እንዳላስቀርባቸው ከወገኖችና ከራሴ እግዚአብሔር አምላኬ ሆይ ሙሉ ቁጥጥር በእኔ ላይ እንድታደርግ ጸልያለሁኝ። ጌታ እግዚአብሔር ሆይ ቃልህ እውነት ነው፣ በቃልህ ደግሞ ትቀድሰናለህና ስምህ ይባረክ በጌታ በኢየሱስ ስም አሜን። እሺ፣ ዛሬ እንግዲህ ልንማር ማስበው በአንደኛ ጢሞቴዎስ ምዕራፍ 3 በቁጥር 14 እና 15 ላይ ያለውን ሐሳብ ነው እንድንናገር ምፈልገው። በተለይ ቁጥር 15ን እና ወደፊት ጌታ ቢፈቅድ ሰፋ ባለ መንገድ እናየዋለን። ዛሬ ግን ጭምቅ አድርገን እናየዋለን። ታስታውሳላችሁ፣ እኔ በልጅነቴ የማስታውሰው ነገር አለ። ትንሽ እንዳሁኑ ረጋ ያልኩ አልነበርኩም በልጅነት እና ብዙ ስንንከወከው ቤተሰቦች የሌሎች ሰዎች ቤተሰቦች የሚሉን ነገር አለን። አሳዳጊ የበደለው ይሉናል አንዳንዴ። አንዳንዱ ዱርዬ፣ አንዳንዱ ባለጌ፣ አንዳንዱ ደግሞ ጽፌ ነው እንደውም የጻፍኩት ምንድን ነው ከአሳዳጊ አሰዳቤ ደግሞ ቤተሰብ አሰዳቤ ይሉናልና አሁን በእግዚአብሔር ቤት ይሄንን ነገር እያየሁ ስመጣ በተለይ መሳፍንት ላይ ያለውን ታስታውሳላችሁ። ንጉስ አልነበረምና ምን ይሆን ነበር ይላል። አዎ፣ በእስራኤል ንጉስ ስላልነበረ እያንዳንዱ ሰው ደስ ያለውን ነው የሚያደርገው። በቃ የሚፈልገውን እውነት የመሰለውን ከፈለገ ለራሱ እንትን ይሰራል፣ የሚያመልከው ነገር እዛ ይሰራል፣ የፈለገውን ነገር ያደርጋል። እና እንደ ልቡ ነበረ በመሳፍን ዘመን የሚኖረው ይላል። እና አሁን የእግዚአብሔርንም ቤት ሳየው በጣም የተለየ ነገር ሆኖ አይታየኝም። በተለይ አንዳንዱን ነገር ስናይ የምንሰማቸውን ነገሮች እንትን ስንል ይሄ እውነት የእግዚአብሔር ቤት ነው ወይስ በጣም ከውጭ ከአሕዛብ የበለጠ ነገር ነው የሚሰማው በእግዚአብሔር ቤት እና እግዚአብሔር ይህንን ሐሳብ አመጣ። ምንም አይነት መመሪያ ሕግ የሌለው ቤት ይመስላል የእግዚአብሔር ቤት አሁን በምንኖረው አኗኗር ማለት ነው። ግን ጳውሎስ ግን ለጢሞቴዎስ የሚለው ነገር አለ። በእግዚአብሔር ማደሪያ ቤት ውስጥ መኖር እንዴት እንደሚገባ ታውቅ ዘንድ ጽፍልሃለሁ። ይሄ ቤት ብሎ ስለ ቤቱ የሚናገረው ነገር አለ። ዛሬም በእግዚአብሔር ቤት ልክ ንጉሥ እንደሌለ ነው የምንኖረው። ልክ በመሳፍንት ዘመን ንጉስ አልነበረም፣ ሰው እንደ ልቡ ይኖራል እንደሚለው የዛ አይነት ኑሮ ሲኖር ይታያል። ግን አሁን እኛ ስለ ሌሎች ሰዎች አይደለም የምናወራው፣
ኦኬ አሁን ያየነውን የሰማነውን ነገር ነው ያልኳችሁ ግን እኛ ራሳችን በእግዚአብሔር ቤት ውስጥ እንዴት ነው መኖር ያለብን እንዴት ነው የምንኖረው ለእግዚአብሔር መሰደቢያ የሚሆኑ ብዙ ነገሮች አሉ ግን አይ ሆፕ እኛ በዛ አይነት ኑሮ አንኖርም ምን ብሎ ነው የሚጀምረው ጳውሎስ ቁጥር 15 ላይ ብቻ አተኩራለሁ 14 ልተውና ብዘገይ ግን ብሎ ነው የሚጀምረው የናንተም ደስ ነው ቁጥር 15 ብዘገይ ግን መዘግየትን ለኢትዮጵያዊ ብዙ ማስረዳት አያስፈልገኝም አሁን ለምን ይመስላችኋል እሱ የኛ እንትን የራሳችን ነገር ነው አሁን መዘግየትን ማስረዳት ያስፈልግ እዚህ ሀገር ላለ ሰው እናልባት ለፈረንጆች መዘግየት ማለት እኮ እንዴ ነው ሰዎች ቀጠሮ ሲቀጠሩ ቤተክርስቲያን ነው ሲባሉ የሚመጣው ከዚህ ሰዓት ሲባል በዚህ ሰዓት መምጣት ነው ማለት ብለን ለነሱ ማስረዳት እንችላለን ለኛ አሁን እዛ ላይ ጊዜያችንን አንፈጅም ማለት ነው ምክንያቱም እኛ እዛ ላይ ግን ጥሩ ነው ብለን እንድንቀጥለው አይደለም እንድንቀጥለው አይደለም ይሄ ከኛ ተገፎ መውጣት ያለበት በተለይ አዘ ክርስቲያን አሁን እዛ ላይ ልናገር አልነበረም ያልኩት እዛ እንትኔ ላይ የሌለ ነገር ነው ኖቴ ላይ ግን እንደ ክርስቲያን እንደው ልክ አገሩ ወይም ኢትዮጵያዊ ማለት እንዲህ ነው የሚለውን ዝም ብለን ተከትለን ያንን መሄድ ጥሩ ልምድ አይደለም እና ብዙ ጊዜ ፓስተር ይናገራል ባካችሁ እንደው በሰዓት ብንገኝ እንደው ለጸሎቱም በሰዓት ብንመጣ እንዲህ ብናደርግ ይባላልና ግን አንዳንዴ በእንትን ጆሮ ላይ የሚነገር ነገር ይመስላል ከዛ እንለፍና አሁን ጳውሎስ ስለመዘግየት ሲያወራ የተለማመደው ነገር አለ ምታስተውሱ ከሆነ ለተሰሎንቄ ሰዎች ልመጣ ነበር እናንተ ጋር ብዙ ጊዜ ሞከርኩ ይላል ግን ሰይጣን አዘገየኝ ሰይጣን የሚያዘገይባቸው ጊዜያት አሉ አንዳንዴ ደግሞ ሁኔታዎች አይመቹም አገልግሎት ይበዛል በተለያየ መንገድ ሊዘገይ ይችላል ግን ሐዋርያው ጳውሎስ ምንድን ነው የሚለው ብዘገይ ግን ይላል ስለዚህ አሁን መዘግየትን እንዴት ነው እንድናየፈለኩት ከዘገየው አሁን እጽፍልሃለሁ ካለ ይሄ ነገር ኢምፖርታንት ነው ማለት ነው ምክንያቱም እስከምመጣ ጊዜም ይጠብቅ ነገር አይደለም አሁኑኑ እንትላለው ከመጣው ግን አብረን ደሞ ሞር በዚያው ላይ ቢልድ እናደርጋለን በዚያ ነገር ላይ ብዙ እንነጋገራለን ግን እስከምመጣ ግን አሁን ይሄ ነገር አርጀንት ነገር ነው በእግዚአብሔር ቤት መኖር ሰዎች ማወቅ አለባቸው የእግዚአብሔር ቤት የዘላን ቤት አይደለም የእግዚአብሔር ቤት ማንም እንደፈለገ የሚመላለስበት ቤት አይደለም ንጉሱ አለ እንደ እስራኤል ንጉስ የሌለበት ዘመን አይደለም ንጉሱ በቤቱ አለ ስለዚህ ንጉሱ ባለበት ቤት እንዴት መኖር እንዴት መመላለስ እንደሚገባ በጣም አስፈላጊ ነገር ነው ስለዚህ ያንን እንድታውቅ ጽፍላለሁ ለጢሞቴዎስ አይደለም ጢሞቴዎስ ብቻውን እንዲያውቅ አይደለም እዚህ ላይ የሚናገረው ያንዳንዱ በእግዚአብሔር ቤት የሚኖር ሰው ሁሉ ማወቅ አለበት ይሄ የእግዚአብሔር ማደሪያ ቤት የሚለው ነገር ምን ማለት ነው አማርኛችን የእግዚአብሔር ማደሪያ ቤት ሲል እንደው ቤተ መቅደስ ምናምን ይመስላል ግን እንግሊዝኛው ምንድነው የሚለው the house hold of god ይላል ወይም the family of god የእግዚአብሔር ቤተሰብ ማለት ነው እኛን ማለት ነው የእግዚአብሔር ቤተሰብ ውስጥ እንዴት እንደምንኖር እናውቃለን እያንዳንዳችን ቤተሰብ አለን አይደለም እያንዳንዱ ቤተሰብ አለው አሁን ራሱ ወልዶ ልጅና ሌላ ነገር ባይኖረው እሱ ግን ተወልዶ ነው ከሌላ ቤተሰብ ነው የመጣው ስለዚህ ቤተሰብ የሚለውን ነገር ሁላችንም እናውቃለን እንዴት እንደምንኖር ቤተሰብ ውስጥ ሁላችንም እናውቃለን ግን በጽሑፍ የሆነ ነገር የለም አሁን እኔ ቤተሰብ ውስጥ ልጆቼ ነገሩን ያውቃሉ ምን እንደማልወድ ምን ማድረግ እንዳለባቸው ምን ማድረግ እንደሌለባቸው ያውቃሉ በጽሑፍ የሰጠዋቸው ነገር ግን የለም ግን እኔን ምን ደስ እንደሚያሰኘኝ ምን ደስ እንደማያሰኘኝ እዚህ ቤት ውስጥ ምን እንደሚፈቀድ እዚህ ቤት ውስጥ ምን እንደማይፈቀድ ያውቃሉ አይደለ? የሁላችንም ቤተሰብ እንደዚህ ሆኖ እግዚአብሔር ግን የበለጠ በቃል ብቻ ሳይሆን በአይምሮ ውስጥ የተቀመጠ ብቻ ሳይሆን ቃሉን ሰጥቶናል እንዴት እንደሚኖር ግራም ያጋባ አይደለም ሪሊ እኛ እንቢተኞች ካልሆነን በስተቀር እግዚአብሔር እንዴት እንደምንኖር በደንብ አድርጎ የተሟላ ነገር ሰጥቶናል
ኤፌሶን 2:19 እንዲህ ይላል ከዚህ የተነሳ እናንተ ከቅዱሳን ጋራ የአንድ አገር ዜጋ የእግዚአብሔርም ቤተሰብ አባል ናችሁ። በመጀመሪያ መገንዘብ ማወቅ እና መቀበል ያለብን ነገር ይሄ ነው። በጣም ላይትሊ ነው የምንወስደው፣ እንደ ቀለል አድርገን የእግዚአብሔር ቤተሰብ ነን፣ ከእግዚአብሔር አገዛዝ በታች ነን፣ እግዚአብሔር ነው አባወራችን ስንል ቀላል ንግግር አይደለም። እግዚአብሔር የበላይ ሆኖ የሚገዛንን የሚያስተዳድረንን እኛ የእግዚአብሔር ቤተሰብ ነን። የማንም ዝም ብሎ ተራ እንትን አይደለንም የሚለውን ያንን ነገር ተቀብለን ግን እኛ አንዳንዴ የምንፈልገው ምኑን ነው? ሪስፖንሲቢሊቲውን አይደለም፣ ፕሪቪሌጁ ላይ ነው የምናተኩረው። እኛ የእግዚአብሔር ልጅ በመሆን የሚገኝ እኔ እግዚአብሔር ልጅ ነኝ፣ ይሄን ወስዳለሁ፣ ይሄን ማድረግ እችላለሁ፣ ይሄን ተፈቅዶልኛል፣ ይሄንን ጠላቴን እንትን አረገዋለሁ፣ ይሄንን ሁሉ ልክ ነው። ግን ከዚህ ጋር አብሮ የሚመጣ ሪስፖንሲቢሊቲ አለ። እግዚአብሔር ዝም ብሎ አንድን ነገር አይሰጥም። ይሄንን ሲሰጥ በዚህ በኩል ደግሞ ጌታ ኤክስፔክት የሚያደርገው ነገር አለ። ለዚህ ነው በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ እውቀት ይጠይቃል፣ መማር ይጠይቃል። አርጅተናል፣ 30-40 ዓመት ኖረናል፣ እንዴት አድርገን ነው የምንማረው? የኒቆዲሞስ አይነት ጥያቄ ሊኖር አይችልም። ምክንያቱም እኛ የለመድነው አኗኗር የዓለም ከቤተሰቦቻችን እንዲህ ነው የሚኖረው እንዲያ ነው የሚኖረው ነው የለመድነው። አሁን ግን አይምሯችን መታደስ ተቀየሩ፣ መቀየር አለብን። ሌላ አይነት አስተሳሰብ የእግዚአብሔር ቤተሰብ እንዴት ነው የሚኖረው የሚለውን ልባችን እንደገና እንትን መደረግ አለብን ማለት ነው። ይህንን ቤተሰብ ልዩ የሚያደርገው ብያችኋለሁ ቅድም፣ አባወራው ሰው አይደለም፣ ወይም አባወራ እንትን አይደል የቤቱ ባለቤት ማለት ነው። የእኛ ቤት አባወራ እኔ ነኝ፣ ዘቤ ካልተቃወመች እና ለእያንዳንዱ ቤት እንትን አለው እና የዚህ ቤት አባወራ እግዚአብሔር ነው። ይሄን አድርጉ፣ ይሄን አታረጉም፣ እንደዚህ አይሆንም፣ እንደዚህ ይደረጋል የሚለው እግዚአብሔር ነው። ስለዚህ ከሌላ ልንሰማ አያስፈልግም ማለት ነው። አባታችን የሚነግረንና የነገረን ነገር ያንን ነው የምናደርገው። ስለዚህ ይህንን ጳውሎስ ትምህርት ያስፈልገዋል የሚለን ልክ ነው። እንደ ልብ የኖረ ሰው እዚህ ቤት ውስጥ ሲገባ እንግዳ ሊሆንበት ይችላል። ስለዚህ ትምህርት ያስፈልገዋል። ይሄ ቤተሰብ ድብልቅ ነው ብዬ ጽፌ ያለው ምን ማለቴ ነው? አንድ አይነት አይደለንም። ልክ ከአባትና ከእናት ሲወለድ ሰው አትሊስት መቼም ነጭ ፈረንጅ አትወልዱም አይደል? አበሻ ሆኖ ፈረንጅ አይወልድም፣ ወይም ደግሞ ፈረንጁ የአፍሪካዊ ልጅ አይወልድም። በእግዚአብሔር ቤት ግን ከዛ የተለየ ነው። ፈረንጅም አለ፣ አበሻም አለ፣ ጥቁርም አለ፣ ነጭም አለ። ሁሉ ያለውን አይነት ሁሉ የሚያካትት ቤተሰብ ነው። ስለዚህ እዚህ ቤት ውስጥ ስንገባ ወንድሞቻችንን መምረጥ አንችልም። ይሄን ነው ወቁ። ወንድምና እህትን መምረጥ አንችልም። ሁሉ በጌታ በኢየሱስ ክርስቶስ አምኜ ከጌታ ቤት ውስጥ እቀላቀላለሁ ያለ ሁሉ እዛ ቤተሰብ ውስጥ ይገባል። ስለዚህ አይ እንትና ካለች እኔ ከዚህ ቤተሰብ ውስጥ ምናምን ምንል ከሆነ መጀመሪያውኑ ችግር ነው ለኛ፣ መምረጥ አንችልም ማለት ነው። እስቲ አባት እናቱን መርጦ የተወለደ ማን ነው? እኔ ከእንትና መወለድ ነው የምፈልገው ብሎ የተወለደ ማንም ሰው እንትን የለም፣ ምርጫ የለም። ይሄ በስጋ ስንወለድ ሁሉ ሰው እግዚአብሔር ከዚያ ቤተሰብ ብሎ የወሰነው ውስጥ፣ መንፈሳዊ ቤተሰብ ስንመጣ ግን መምረጥ እንችላለን። ምን ማለት ነው? እናንተ የአባታችሁ የዲያብሎስ ልጆች ናችሁ ይላቸዋል አይደል ጌታ ኢየሱስ። እነዚህ ሰዎች ግን ወስነው እኔ አባቴን እግዚአብሔርን አረጋለሁ ማለት ይችላሉ፣ መቀየር ይችላሉ። በኢየሱስ ክርስቶስ አምነው ወደዚህ ወደ መንፈሳዊ ቤተሰብ መግባት ይችላሉ። ስለዚህ በመንፈሳዊ ዓለም ስንመጣ ምርጫ አለ፣ መምረጥ እንችላለን፣ የት እንደምንወለድ፣ የማን ልጅ እንደምንሆን። እኛ አሁን ኦልሬዲ ወስነናል አይደል? ወስናችኋል። የእግዚአብሔር ልጅ ለመሆን ወስናችሁ ነው። በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ እግዚአብሔር ያንን ስልጣን ለሁሉ ሰው ሰጥቷል። የልጁን ኢየሱስ ክርስቶስን ስም አምኖ በእርሱ ስር እኖራለሁ ብሎ ላለ በሙሉ ተፈቅዷል። ስለዚህ ሰው መርጦ ነው የሚወለደው ልላችሁ ነው። በመንፈሳዊ ቤተሰብ ውስጥ እኔ እዚያው ከጠላ የሰይጣን የዲያብሎስ እንትን ሆኜ እኖራለሁ ካለ ምርጫው ነው።
አይ እኔ እግዚአብሔር ልጅ ሆናለሁ ካለ ደግሞ በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ ይሆናል ማለት ነው። ስለዚህ ይሄን ነው መላጩ። አሁን ይሄ ፕሪቪሌጅ ነው። የእግዚአብሔር ልጅ መሆን እግዚአብሔር የሰጠው ፕሪቪሌጅ ነው፣ ስልጣን ነው። ግን ከዛ ስልጣን ጋር እግዚአብሔር የሰጠው ነገር አለ። በቤቱ ደግሞ አኗኗር አለ። የእግዚአብሔር ቤተሰብ ውስጥ ሲገባ የተለየ አይነት አኗኗር አለ። ያ አኗኗር የምንመለከተው ነው። ስለዚህ በቤተሰብ ውስጥ አንዳንድ አመጸኛም ይኖራል። እግዚአብሔር በኢሳይያስ ምዕራፍ 1 ላይ ምን ይላል? ምዕራፍ 1 ቁጥር 2 ላይ መስለኛ ልጆች ወለድኩ አሳደግኩ ይላል። ታስተውላለች። ግን እነሱ ግን አመጹብኝ ይላል። እግዚአብሔር አሳድጎት የሚያመጽ እስቲ አስቡ። በእግዚአብሔር እጅ አድጎ በጥሩ እጅ ጥሩ አመራር የሚችል ዕውቀት ያለው ጥበብ ያለው እግዚአብሔር አሳድጎት ሰው ማመጽ ይችላል። ስለዚህ በእግዚአብሔርም ቤት ውስጥ እንደዚህ አይነት አኗኗር እኔ አልፈልግም። እኔ የምፈልገው አባትነቱን ብቻ ነው። ግን እኔ kind of homeless ሆኜ ነው መኖር የምፈልገው። በቃ እንደፈለኩ እንደ ልቤ። እንደዛ አይነት ኑሮ የለም በእግዚአብሔር ውስጥ። ስለ homeless አንድ ጊዜ ሰዎች ተቸግረው ነው homeless የሚሆኑት ብዙ ጊዜ። ግን ደግሞ ሰዎች አሉ አሉ አልፈልግም እኔ ቤት እንትን የሚባል ነገር ይሄ ቤት ውስጥ እንትን ምናም የሚባል ነገር እኔ ውጪ ነው መኖር ኑሮው የሚመቸኝ በቃ እኔ ውጪ መኖር ነው homeless ሆኜ መኖር ነው የምፈልገው የሚሉ ሰዎች አሉ አሉ። ግን በእግዚአብሔር ቤት ውስጥ የዛ አይነቱ ነገር የሚፈቀድ አይደለም። አይፈቀድም homeless ሆኖ ከእግዚአብሔር ቤተሰብ ውጪ ሆኖ እኔ ራሴን ውጪ እንደፈለኩ እንደ ልቤ ምንም ሳይናገሩኝ አንድም ሰው እንትን ሳይለኝ መኖር እፈልጋለሁ እንደዛ አይነት ኑሮ የለም ወይ መንፈሳዊ አባትን ተቀብሎ የእግዚአብሔር ልጅ የመሆንን ነገር እንቢ ማለት እንጂ የእግዚአብሔር ልጅ homeless ሊሆን አይችልም። የእግዚአብሔር ልጅ የእግዚአብሔር ቤተሰብ ነው። ቤተሰብ ደግሞ አሁን የኔ ልጆች የእናንተ ልጆች አላቅም አሁን አንዳንዴ እንደ ሆቴል ውስጥ ሚኖሩ ነው የሚመስላቸው። ቤት ውስጥ ፋሚሊ ውስጥ ሚኖሩ አይመስላቸውም አንዳንዴ። በቃ ዲሹም ሌላ ሰው አጥቦላቸው አንሶላውንም ሌላው ሰው አጥቦት ምግቡንም ሌላው ሰው ሰርቶት ሁሉም ይደረገው ነገር ሁሉ ሌላ ሰው ቢሰራው ደስታቸው ነው። እነሱ ብቻ መጥተው ተሰልፈው ወይ ቢበሉ ቢጠጡ ያንንም ቢለብሱ ቤቱንም ሌላ ሰው ቢያጸዳው ደስታቸው ነው። በቃ የዛ አይነት ኑሮ ደስ ይላቸዋል ቢሆን። ግን ያ የቤተሰብ ኑሮ አይደለ፣ ያ የሆቴል ኑሮ ነው። ኦኬ ሰራተኛ ተቀጥሮ ለከፍለን ሆቴል ምን ኖረው እንጂ በእግዚአብሔር ቤት ውስጥ የዛ አይነት ኑሮ ልንኖር አንችልም። ስለዚህ እንደዚህ ላቸዋል አንዳንዴ ይሄ ቤት ሆቴል ቤት አይደለም። ይሄ as a family ሁላችንም ተባብረን ሰርተን ምን ኖርበት ቤት ነው እንጂ ሆቴል ቤት አይደለም። ይሄ አይነት ኑሮ ከተፈለገ ሆቴል ነው የምትኖረው ወይም ሆቴል ነው የምትኖሪው። ይላሉ ያው እንደምታውቁት አይስማማቸውም። ንግግሩ አይስማማቸው። ግን ይስማማቸው አይስማማቸው እውነት ነው። በእግዚአብሔርም ቤት እንደዛው ነው። ይሄ ፋሚሊ ነው። ገብቷቸዋል። እኛ አንድ ፋሚሊ ነን፣ የእግዚአብሔር ቤተሰብ ነን። አንዱ እየሰራ አንደኛው መጥቶ እንትን የሚልበት ምክንያት የለም። አንዱ ቤቱን እያጸዳ አንደኛው እንትን የሚልበት እና ያንን ኮንሽየስ መሆን ያስፈልገናል ለማለት ነው። እሺ ስለ ቤቱ ነው አሁን ያለው። ቤቱ ደግሞ ይላል አንደኛውን እዘለዋለሁ። ምን ማለት ነው? በእግዚአብሔር ማደሪያ ቤት ውስጥ መኖር እንዴት እንደሚገባህ የሚለው ነው። ወደ ኋላ አደርገውና ይሄ ቤቱ ግን ወይም ደግሞ ይሄ የእግዚአብሔር ቤተሰብ የእውነት አምድና ምንድን ነው? መሰረት ነው። እውነት አምድና መሰረት ማለት እኛ አዲስ እውነት ለእግዚአብሔር እንሰራለታለን ማለት አይደለም። ኦልሬዲ እግዚአብሔር ያበጀው እግዚአብሔር ያቀደውና እግዚአብሔር የሰጠን እውነት አለ። ቤተክርስቲያን ያንን እውነት ይዛ መቆምና እውነትን ለዓለም ማሳየት ነው ስራዋ እንጂ እውነት አዲስ እውነት ዴቨሎፕ ማድረግ አይደለም። የቤተክርስቲያን እንትን እምነት አምድና መሰረት ሲል እውነትን የምትይዝ እውነትን የምትሸከም ማለት ነው። ቤተክርስቲያን is the only ብቸኛዋ የወንጌል ወይም ደግሞ የእግዚአብሔር እውነት ተሸካሚ አድርጎ የሰጣት ናት። ሌላ የለም። ሌላ እውነትን ይዞ ለዓለም ሊቆምና ሊሸከም የሚችል እግዚአብሔር የወሰነው ቤተክርስቲያን ደካማም ብትሆን
የማትበቃ ብትሆን አንዳንዴ ብትፍገመገም እግዚአብሔር በቂ ናት ብሎ የሰጠው ለቤተ ክርስቲያን ነው። ብዙዎች ይሄንን ኃላፊነት ቢቀበሉ ከኛ የተሻለ ሊሰሩት የሚችሉ ይኖራሉ አይመስላችሁ? ነገር ግን እግዚአብሔር ያንን አልፈለገም። እግዚአብሔር ቤተሰቡ ራሱ የእግዚአብሔር ቤተሰብ የክርስቶስ አካል ይህንን ነገር እውነትን ተሸክማ ለዓለም እንድታደርስ መርጧል። ለነገስታት አልሰጠም። ለካምፓኒ ለትልቅ ለአማዞን ቢሰጠው ብዙ ወዲህ ወዲያ ማድረስ ይችላል እንደ እንትኑ እንደ እቃ ወዲያ ወዲህ እንደሚያደርገው ማለት ነው። ግን ያንን አይደለም እግዚአብሔር የፈለገው። ስለዚህ የእውነት አምድና መሰረት ናት እቺ ቤተ ክርስቲያን ወይም ደግሞ የእግዚአብሔር ቤት ለማለት ዛሬ እዛ ላይ ነው ማተኩረው። የእግዚአብሔር ቤተሰብ ላይ ስለማተኩር ነው አካሉን ቤተ ክርስቲያንን ይያልኩ ብዙ ማለለው። እኛ የእግዚአብሔር ቤተሰብ ነን። አዘ ፋሚሊ እንዴት እንደሚኖር ማወቅ አለብን የሚለውን ተለማረግ ብዬ ነው እዛ ላይ ማተኩረው። ቃልህ እውነት ነው ይላል የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው በእውነት ቀድሳቸው። ስለዚህ ቃልህ ነው እውነት። የእውነት አምድና መሰረት ነው ተብሏል አይደለም ቤተክርስቲያን? ስለዚህ ይሄ እውነት ምንድነው ብንል ምን ማለት ነው? የእግዚአብሔር ቃል ነው። ይሄንን እውነት ነው ይዛ ቤተክርስቲያን የምትቆመው ማለት ነው። ያ ቤተክርስቲያን ወይም ደግሞ የእግዚአብሔር ቤተሰብ የያዘችውን እውነት ሊያስጥላት ብዙ ነገር አለ። አሁን በአለማችን እንደምታውቁት በጣም ብዙ አይነት ነገር ነው የሚካሄደው። የዚህ እውነት ተቃራኒ የሆነ ነገር ብዙ ነገር ነው የሚካሄደው። በአካባቢያችን ሁሉ የምንሰማቸው እውነት ተብለው ለልጆቻችን ሁሉ እንኳን የሚያስተምሯቸው ነገሮች በጣም ብዙ ናቸው። እኛ ማንፈልጋቸው ልጆቻችን ጆሮና ልብና አይምሮ ውስጥ የሚያስገቡት ብዙ አይነት ነገሮች አሉ። ግን በእግዚአብሔር አይን ከአንድ እውነት የተለየ እውነት የለም። ለቤተ ክርስቲያን ይሄ እውነት ሊሆን ይችላል ብለን ምን ጠይቅበትም እንትን ውስጥ መግባት የለብንም። ገብቷቸዋል? እኛ እውነት የሆነውን ይሄንን የእግዚአብሔርን ቃል ይዘናል። ስለዚህ ከዓለም ለልጆቻችንም ይሁን ለኛም የሚነገረው ነገር እውነት ይሆን የሚለው ጥያቄ ሊሆንብን አይችልም። እኛ ኦሬዲ የእውነት መሰረት እና አምድ ሆነን እግዚአብሔር ያቆመን ሰዎች ነን። ስለዚህ እውነት አንድ ነው ለኛ። አሁን ይሄንን ብትሉ በዓለም በጣም ስድብ ነው እንትን የሚሏችሁ። ማን ከማን ትበልጣለህና ነው አንተ ያንተ እውነት እንትን የሚለው የኔ እውነትስ? ገብቷቸዋል? አሁን ሪላቲቭ ነው እውነት። ይሄም ሊሆን ይችላል ይሄም ደግሞ ሊሆን ይችላል። ይሄም እውነት ያንተም እውነት አለ የኔም እውነት አለ የሷም እውነት አላት የሱም ከጊዜው ጋርና ከሁኔታው ጋር ነው እውነት የሚሄደው። ግን እኛ ያንን እውነት አይደለም ይዘን የምንቆመው። የእግዚአብሔር ቃል ያንን እውነት ይዛ ነው ቤተ ክርስቲያን የምትቆመው ማለት ነው። ስለዚህ ወደ እንትኑ ለለፍ ጊዜው እየበር እንትን ያለ ስለሆነ አሁን ቤተ ክርስቲያን ወይም ደግሞ የእግዚአብሔር ቤተሰብ የእውነት አምድና መሰረት ነች ካለም በኋላ ሁላችንም አንድን ቃል አብረን እንድንልፈልጋለሁ። መጽሐፍ ቅዱስን ነው ማለት መፈክር አይደለም እንላው። ኦኬ መፈክር እንድንል አይደለም ማለት የእግዚአብሔርን ቃል ግን ሁላችንም አብረን ማለትን ሞክራለን። የቱን ነው እንላው? መኖር እንዴት እንደሚገባ ታውቅ ዘንድ የሚለውን አውቅ ዘንድ እንለዋለን ማለት ነው። ለራሳችን እናረጋዋለን። ለሰው ሲናገሩት ነገሩ ቀለል ይላል። ግን ላንተ ላንቺ ለኔ ነው ለእያንዳንዳችን ስለሆነ ይሄንን መኖር እንዴት እንደሚገባ አውቅ ዘንድ መኖር እንዴት እንደሚገባ አውቅ ዘንድ እንበለው አንዴ። መኖር እንዴት እንደሚገባ አውቅ ዘንድ ቤት የት ነው የሚኖረው? ይሄ ኑሮ በእግዚአብሔር ማደሪያ ቤት ውስጥ ማለትም በእግዚአብሔር ቤተሰብ ውስጥ ስንኖር እንዴት ነው የምንኖረው? እሱ ነው አሁን እኛ አጉል ሆነብን አኗኗራችን። ይሄ አሁን በጣም ሰፊ ነው። እንዴት ነው የሚኖረው ከተባለ እኔ አሁን 5-6 ሳምንቶች ነው
እንትን ብሬክ ላረጋው ያሰብኩትን ግን ዛሬ سنጨምቀው ስድስት ሐሳቦች ላይ ነው እኔ የማደርገው ስድስት ሐሳቦችን ነው እንትን ማድረግ የፈለኩት እንዴት ነው በእግዚአብሔር ማደሪያ ቤት ውስጥ የሚገባው ስንል መጽሐፉ ሁሉ እሱን ነው የሚናገረው አይደለም እንዴት እንደምንኖር ከእግዚአብሔር ጋር ከወንድሞቻችን ከተለያየ እንትን ጋራ እንዴት ነው የምንኖረው የሚለው ነው መጽሐፍ ቅዱስ ራሱ እንትን የሚለውና እንዴት አድርጌ እንትን ላጥበበው በየሳስብ አይ በቃ ራሱ ጢሞቴዎስ ላይ ብቻ ላተኩር አልኩና ወሰንኩ ከዛ ጢሞቴዎስም ሰፋብኝ እንዴ ኦኬ በቃ አንደኛ ጢሞቴዎስ ላይ ብቻ ላተኩር አልኩና ደሞ ወሰንኩ እሺ አልኩ እሱም ሰፋ ስለዚህ አይ ወሰኔ ምን ሆነ አይ ከአንደኛ ጢሞቴዎስ ይሆንና ከያንዳንዱ ምዕራፍ አንድ ሐሳብ ብቻ ያወጣው በቃ ያንን እንትል በልብዬ ወሰንኩ ማለት ነው ነገሩን ለመጭመቅና ለማጥበብ የተጠቀምኩበት መንገድ ያነው ስለዚህ ከምዕራፍ 1 ጀምሮ እስከ ምዕራፍ 6 አንድ እንትኖች ጥቅሶች ይወሰርኩ ምፈልገው አሁን በእግዚአብሔር ማደሪያ ወይም በእግዚአብሔር ቤተሰብ ውስጥ እንዴት ነው የምንኖረው እግዚአብሔር የሚፈልገው ነገር ምንድነው እንዴት ነው እንድንኖር የሚፈልገው አንደኛ ይወሰድኩት ከምዕራፍ 1 ቁጥር 12 ይወሰድኩት እንግዲህ ያው እንደምታውቁት ለኔ የምፈልገው ነው ምርጥ ታሪክ ይወሰድኩት ብዙ ሐሳቦችን ልናገር ስንችል ምን ይላል ምዕራፍ 1 ቁጥር 12 ምን ይላል ለአገልግሎት ሾሞኝ እንግዲህ የቀደመው እንደዛ ነው የሚለው ያሁኑ በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ብርታት የሰጠኝን ጌታችን ክርስቶስ ኢየሱስን አመሰግናለሁ። የድሮው ደግሞ አይ ቲንክ ለአገልግሎቱ ሾሞኝ ታማኝ አድርጎ የቆጠረኝን እግዚአብሔርን አመሰግናለሁ። ተመሳሳይ ሐሳብ ነው ይሄኛው ያው ቀለል ያደርገዋል። አሁን ምንድነው የሚለው አገልግሎት በሚለው ነገር ላይ ነው አሁን አገልግሎት ስንል እኛ ይሄንን ነገር ተናግረዋለሁ ቤተክርስቲያን ስታዲየም አይደለችም ብዬ ትዝላችኋል ቤተክርስቲያን ስታዲየም አይደለችም ማለት ምን ማለት ነው 22 እግር ኳስ ተጫዋች ይኖርና 30,000 ተመልካች አለ አይደል ስታዲየም ውስጥ አው እነኛን 12ቱ እንትን ሲል ምንድነው የነሱ ስራ ማለት ነው የተመልካቾቹ አንዱ በግራው መምታት ሲገባው በቀኙ ከመጠጭ ይሄ ደሞ ዝም ብሎ አስተካክሎ አይጫወትም ወይ ግብ ከሳተ ምንድነው የሚሉት ምንድነው ዝም ብሎ እንትን ቢል አያቀብለውም ነበር እንደዚህ የተባለ እነዛ ስለሚጫወቱት ሰዎች ነው ክሪቲክ የሚሰጠው እና በቃ ያንን ሲሉ ጨርሰው ነው የሚወጡት ከዛ በኋላ መጨረሻ ላይ ተናደውም ሊወጡ ይችላሉ ለምን ወይ ግብ ስተዋል እነኚህ የሚጫወቱት ሰዎች በእግዚአብሔር ቤት ውስጥ በጣም እንደዚህ አይነት ነገር እኮ አለ እግዚአብሔርን የሚያገለግሉ የሚለፉ የሚታገሉ ጥቂቶች አሉ አሁን ስለነሱ ነው አሁን ሌላው ደግሞ ተቀምጦ እንትን የሚለው እንትን አያረግም ነበር እንዴ ዝም ብሎ ማያስፈልግ ነገር ይናገራል ይሄን ያረጋል እንዴ ይሄን ያረጋል እንዴ ይሄ የስታዲየም ሜንታሊቲ ነው ይሄ እንትን እግዚአብሔር ግን የዛ አይነት አስተሳሰብና የዛ አይነት አደረጃጀት እግዚአብሔር ዘንድ ቦታ የለው እግዚአብሔር ለእያንዳንዱ ሰው ይላል ምን ይላል ኤፌሶን 4:11 ላይ መታውቁት ክፍል ነው ማውጣታ ያስፈልግን ቁጥር 12 ይሄውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ነው ይላል ቅዱሳን ለአገልግሎት ሥራ መዘጋጀት አለባቸው ስለዚህ እግዚአብሔር የሰጣቸው እነኚህ ነቢያት ሐዋርያት አስተማሪዎች ወንጌላውያን የሚሉት ሁሉ የማዘጋጀት ሥራ ነው ያላቸው እንጂ በቃ ሥራውን ሰራተኞች አርገን ነው እኛ በቃ ምን ወስዳቸው በቃ እነሱ እንዲሯሯጡ ነው የኛ ፍላጎት አይደለም እግዚአብሔር ያሰበው እነዚህን ሰዎች ቅዱሳን መዘጋጀት አለባቸው የሚሰራ ሥራ አለ ቅድም እንዳልነው የሚሰራ ሥራ አለ ቤት ይጠረጋል አሁን በእኛ በግል ቤቴ እንትን ስል ቤት መጥረግ አለ ሰምባዲ ማጽዳት አለበት ቤቱን አይደለም ይቆሽሻል ተበልቶበት ደሞ ሳህኑ ደሞ ዝም ብሎ ሲንክ ሊሞላ እንትን አይደለም የሚያጥፎ ያስፈልጋል አልጋም ያነጥፍ ያስፈልጋል
ስለዚህ በእግዚአብሔር ቤትም የሚሰራ ነገር ስላለ እንደ ስቴዲየም የምናይ ሰዎች ስቴዲየም ውስጥ ያለን ከመሰለን አይደለንም ያለነው በእግዚአብሔር ቤተሰብ ውስጥ ነው። ጳውሎስ አሁን ይሄንን ሲናገር የጳውሎስን የወሰድኩት ለምን ነው? ለአገልግሎቱ ሾሞኝ ታማኝ አድርጎ የቆጠረኝም ብርታት የሰጠኝን ጌታ ክርስቶስ ኢየሱስን አመሰግናለሁ ይላል። አሁን ለጳውሎስ አገልግሎት ሹመት ነው። እንደዛ ነው የሚያየው። የሾመኝን እግዚአብሔር ነው የሚለው። ለአገልግሎቱ ሾመኝ ሹመት ነው ለጳውሎስ። ايه باولوس تلمنو ميارغو نغر ادلم بقى اند شومت ارغو ني تقبلوا ليلا ازاو كفلوس منايو تاماني هونو مقوتر نو اغزابير انين تاماني ادرغو اندزي انداغلغلو لفقدكو لني نو انتنو اغزابيرن مامسكن سيغباي اندو غوراين انتن ما ادرغبت نغر ادلم ويم دمو من انتن ارغيلوينال اند من ياغلغلوينال من اني سنت نغر عليه سنت سرالين يلجوچي نغر منامن نغر يمنلبت نغر ادلم اغزابير لزي عينت نغر لاغلغلوتو سيشومن كبر نو አርገን ማየት ያለብን አመለካከታችን መቀየር አለበት። እንደው እግዚአብሔር ለምን ስራ ይለኛል? ምንድነው ዝም ብዬ የበለሁ ቤት ውስጥ ብኖር እንዳሉት እንደኔ ልጆች አይነት ማለት ነው ዝም ብዬ ብኖርና ምን እስከዚህ ድረስ ምን ይሄን አጠብኩ ማለት ነው? ምንድነው ቢያጥብ ምን አለበት? ምን እንደዛ አይነት ሜንታሊቲ ይዘን እንት በእግዚአብሔር ቤት ውስጥ መራመድ የለብንም። የእግዚአብሔር ቤተሰብ በእግዚአብሔር ቤተሰብ ውስጥ መኖር እንዴት እንደሚገባ ታውቀ ዘንድ ሲል በእግዚአብሔር ማደሪያ ውስጥ በእግዚአብሔር ቤተሰብ ውስጥ ሥራ አለ። ሥራ አለ፣ የሚሰራ ነገር አለ። ስለዚህ ሁሉም ተሳትፎ ማድረግ አለበት። ሁሉም ሰው ተሳትፎ ማድረግ አለበት። ምን ሰማው ግን በቤተ ክርስቲያን ውስጥ 80-20 ሚሉት ህግ አለ ይላሉ። ሰምታችሁ ከሆነ ምን ማለት ነው? 20% እንደዛ ኳስ ሜዳ እንደሚጫወተው ነው። 80% ደግሞ እንደዚህ እንትን አርጎ አይቶ አይቶ ወደ ቤቱ የሚመለስ ማለት ነው። በፈረንጆች ጋር አሁን እንደዚህ ነው ያለው ነገር። 80% እንደዛ ነው። 100 ሰው ቢኖር 80ው እንደዛ ነው፣ 20ው ነው ማለት ነው። ለእግዚአብሔር ነገር እንትምል እግዚአብሔር ግን የዛ አይነት እንትን ሐሳብ የለውም። በእግዚአብሔር ቤተሰብ ውስጥ ሰው ቁጭ ብሎ ሌላውን የሚመለከት የስታዲየም ተመልካች አድርጎ አይደለም እንትን ያደረገው። ስለዚህ አንድ ለናውቅ የሚያስፈልገን ነገር ይሄ ነው። በጢሞቴዎስ መጽሐፍ ሰው ሁሉ ሥራ ውስጥ መግባት አለበት። ሰው ሁሉ የእግዚአብሔር አገልጋይ መሆን አለበት። ሰው ሁሉ እግዚአብሔር ሊሰራ የሚፈልገው ነገር ለትንሹ ይሁን ትልቁን እግዚአብሔር በፈለገን ቦታ ውስጥ ገብተን ተሳትፎ እናደርግ ሰዎች መሆን አለብን። ከስቴዲየም እንትን ውስጥ እንውጣ ነው አንዱ። ሁለተኛ እንትን ያደረኩት ምዕራፍ 2ን ደሞ ፒክ ያደረኩበት ምንድነው? ምዕራፍ 2 ቁጥር 1 ቅድም ፓስተር ሲናገረው ነበር። እንግዲህ ከሁሉ አስቀድሞ ልመናና ጸሎት ምልጃ ምስጋና ለሰዎች ሁሉ ለነገስታትና ለባለ ስልጣናት ሁሉ እንዲደረግ አሳስባለሁ ይላል። ስለዚህ በእግዚአብሔር ቤት ውስጥ ደግሞ ስራ ብቻ ሳይሆን ጸሎት ደግሞ አለ። እቺ ቤተ ክርስቲያን በዚህ በጣም የተባረከች ናት። እግዚአብሔርን በጣም ልናመሰግነው ያስፈልጋል። የሚጸልዩ ጉልበታቸውን መሬት የሚያስነኩ ብዙ ቅዱሳን አሉ። ግን የነዛ ሰዎች ኃላፊነት ብቻ አይደለም። አሁንም ስንመጣበት እያንዳንዱ የእግዚአብሔር ቤተሰብ ለነገስታት ወይም ደግሞ ለሌሎች አስፈላጊ ለሆነ ሁሉ የሚጸልዩ ሰዎች መሆን አለባቸው። ስለዚህ በእግዚአብሔር ቤት ውስጥ ሲኖር አንደኛው በቤተሰብ ውስጥ የጸሎት አስፈላጊነት ለእያንዳንዳችን አሁን ይሄንን ብዙ በመናገር አይ ቲንክ አስፈላጊ አይመስለኝም። ብዙዎቻችን የምንለማመደውና የምናደርገው ነገር ይመስለኛል። ስለዚህ አገልግሎት ለምንን ምናደርገው እንጂ ተለምነን ምናደርገው ነገር መሆን የለበት። ባክ እንደው እቺን ነገር እንትን ብታረግ ባክ እንዲህ ስንል ደስ ይለናል። አይ ቲንክ የኛ የኢትዮጵያውያን እንትን እንደው አንዴ ወይም ሁለቴ ባክ ካልተባለ በዛ አይነት ነገር ውስጥ መግባት
እንትንላለን ግን ለምንን ምንገባበት ትዚላቸዋል አሁን ነው ትዚ ያለኝ ዝውስት የለም ግን የመቄዶኒያን ሰዎች እንትን እነሱ የሰዎች ለርዳታ ገንዘብ ለመስጠት እንደው ይለምኑን ነበር ይላል ታስተውሳላችሁ አይ ቲንክ ሁለተኛ ቆሮንቶስ ምዕራፍ 9 ላይ መስለኛል ለማድረግ ገንዘብ ለመስጠት አገልግሎት ለማገልገል ለምነው ነው የሚያረጉት የነበረው እንዴት የተባረከ ቤተ ክርስቲያን ነው እና እባክህ እባክህ እባክሽ እንደው እባክሽ በእናትሽ እንደው እንደዛ አይነት ነገር አትጠብቁ አለሁኝ ምን ላይ እፈልጋለሁ ምን ነገር ላደርግ ይችላልው ምንድነው ምን ታይብኛል ምን ታይብኛለሽ ለእግዚአብሔር ነገር መስጠትና ማድረግ የምችለው ነገር አለ ወይ ብሎ መጠየቅ ትልቅ በረከት ነው ሪሊ እሺ ጸሎቱን እንለፈው ይያለው ምዕራፍ 3 አንድ ሰው ምዕራፍ 3 ቁጥር 5 ላይ የዛሬው እንትናችንም ያለው ምዕራፍ 3 ላይ ነው በተለይ የመጀመሪያዎቹ ክፍሎች ስለ ቤተክርስቲያን ሽማግሌዎችና ስለ ዲያቆናት ነው የሚናገረው ከዛ በኋላ ነው እናሳብ የሚያመጣው ምን ይላል ምዕራፍ 3 ቁጥር 5 አንድ ሰው የራሱን ቤት ማስተዳደር ካላወቀበት የእግዚአብሔርን ቤተክርስቲያን እንዴት ሊጠብቅ ይችላል ስለዚህ ቤተክርስቲያን ጠባቂ አላት እግዚአብሔር ጠባቂዎች ብሎ ጉበኞች እግዚአብሔር አስቀምጧል ቤተክርስቲያን ሽማግሌዎች እና አገልጋዮች እግዚአብሔር አስቀምጧል ቤተክርስቲያን ዝም ብላ ልቅ አይደለችም ማለት ነው እንደፈለገች የምትኖር አይደለችም እግዚአብሔር ዋናው አለቃ ሆኖ የረኞች አለቃ እዛ ኖሮ ግን እረኞች ደግሞ ከስሩ አሉ የሚሰሩ ስለዚህ ከነሱ ጋራ ነው እንሰራው ስለዚህ ከነሱ ጋራ አሁን የቤተክርስቲያን ሽማግሌ ከመሆዴ በፊት ቢሆን ኖሮ ጥሩ ነበር ይሄ እኔ ስላለሁበትም ግን እውነቱን መናገር አልተወውም እና ምን ይላል ዕብራውያን 13 17 ላይ ለመሪዎቻችሁ ታዘዙ መታዘዝ አሁን በጣም ደስ ማይል እንትን ሆኗል ማለት ማን ይበልጣል ከማን ይበልጣል ምንድነውና ነው እሱ እና ምን የሚል አይነት ንግግር ውስጥ ነው ሰዎች ያለ ነው ግን በእግዚአብሔር ቤት ፍርሃት አለ የእግዚአብሔር ቤተሰብ በፍርሃት የሚመራ ነው አላፊዎች ሆነው እግዚአብሔር የሚያስቀምጣቸው አሉ ስለዚህ ምንድነው ይለን ዕብራውያን 17 ለመሪዎቻችሁ ታዘዙ ተገዙላቸው ይላል ግን ምክንያቱንም ይናገራል ለምን እንደሆነ ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው የቤተክርስቲያን ሽማግሌዎች ይሄንንም እንድናስብ ያስፈልጋል በብርቱ የሚያስጠይቅ አላፊነት ነው ኦኬ አሁን ሰዎች ስልጣን ነው የሚመስላቸው የሚመስለኝ ለአንዳንድ ሰዎች በቃ እንደው ስልጣን ሆኖ ነው የሚታያቸው ግን በጣም በእግዚአብሔር ዘንድ የሚያስጠይቅ ኃላፊነት ነው የእግዚአብሔርን ህዝብ በኃላፊነትና ከበላይ ሆኖ መምራት በጣም የሚያስጠይቅ ነው ስለዚህ ነው እነሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳቸው ጉዳይ ይተጋሉ እንግዲህ ይሄ ለሁለታችንም ማለት በቤተክርስቲያን የምንመራም ሰዎች በቤተክርስቲያን ደግሞ መመናንም የሚያገለግል እንትን ነው ስለ ነፍስ ጉዳይ ነው ኦኬ ሽማግሌዎች ያለ ነው ስለ ምእመናን ነፍስ ጉዳይ ነው ዋናው እንትናችን ስጋም እንትን ጥሩ ነው ለስጋም የሚያስፈልገው እንትን ድጋፍ ማድረግ ጥሩ ነው ግን ዋናው እንትናችን ግን ያ ሊሆን አይገባም እኛ ስለ ነፍሳችሁ እንተጋለን ስለዚህ የመታዘዝና እሺ ማለት ነገር ማሳየት ያስፈልጋል በቃ ማንንም ከማንንም አይበልጥም ይሄ መናናቅ አይነት እንትን በጣም ስለመጣ አይ ቲንክ ካለው ከመታየው ነገር ይመስለኛል ወደዛ ደረጃ የተደረሰውና ግን ምንድነው የሚለው ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው ደስ ብሏቸው እንዲያገለግሉ በቃ የጌታን ስራ ደስ ብሏቸው እንዲሮጡ በቃ በደስታ እንዲያደርጉት ታዘዟቸው ስለዚህ በእግዚአብሔር ቤተሰብ ውስጥ የሚታዘዝም አለ ሚመራም አለ ኦኬ መሪም አለ ሚመራም አለ ይሄንንም ተቀብለን መኖር አለብን የማይመቸን አይነት እንት ነው አሁን የዘመኑ እንት ምስለባል ተገዛ እንደው ሽማግሌ እንት ለሽማግሌ ተገዙ ምናምን የሚለው አይመችም ግን እኛ
የዓለም እውነት ሳይሆን የእግዚአብሔር እውነት የሚገዛን ሰዎች ስለሆንን በእግዚአብሔር እውነት እንጓዛለን። እሺ ብለን ያንን ብናደርግ ከእግዚአብሔር ዘንድ በረከት እንባላለን። ለሚታዘዝ በቅንነት በትህትና እሺ ለሚል እግዚአብሔር በረከትን ይሰጣል። እሺ ምዕራፍ 3 እንውጣ። 4 ቁጥር 7 ከአራት የወሰድኩት ደግሞ እሱን ነው። እግዚአብሔርን የማያከብር እርባና ቢስ አፈታሪክና ከአሮጊቶች ተረት ራቅ፣ ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። የቀድሞ እስቲ ምን ይላል? የቀድሞውን የያዘ አንድ ሰው አራት ሰባት ስለዚህ የእግዚአብሔር ቤተሰብ አንደኛው ኳሊቲው ደግሞ አንደበቱን የገራ ሊሆን ያስፈልጋል። የተገራ አንደበት ያስፈልገናል። እኛ አብረን ስንኖር በጣም የሚያስፈልግ ነገር ነው ይሄ። አንደበታችን በጣም የተገራ የተቆጠበ መሆን አለበት። እንደልባችን የፈለግነውን ነገር ርካሹን ነገር ሁሉ በሰው ላይ ምንደፋ ሰዎች መሆን የለብንም። ይሄ ነው አሁን ትልቅ እንትን የሚያረገን እርስ በርሳችን በቃ እሱ ይሄን ከተናገረኝ እኔም ይሄን ለዋለሁ እንዴ ማን ይፈራዋል አይነት የዛ አይነት ኑሮ እግዚአብሔር ቤት ውስጥ በጭራሽ ተቀባይነት የለውም። ይሄ ነው እውቀት ይጠይቃል፣ ማወቅ ይጠይቃል። አንዳንዴ ሳናውቅም አይደለም፣ አንዳንዴ እልከኝነትም ነው እንትን የሚያረገን፣ አንዳንዴ ትዕቢትም ነው። እግዚአብሔር ደግሞ ተነግሮት ምንድን ነው የሚለው? ተነግሮት እምቢ አለ ልቡን ያደነደነ አንድ ቀን ይሰበራል፣ ፈውስም የለውም ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር በረከቱን ቢሰጠን ይሻላል። ትሁት ሆነን ከእግዚአብሔር ከፍ ቢያደርገን አይሻልም? ከፍ ብለን እግዚአብሔር ከሚጥለን ዝቅ ብለን እግዚአብሔር ቢያነሳን ነው የሚሻለው። ስለዚህ አንደበታችን የተገራ መሆን አለበት። እንደ እግዚአብሔር ቤተሰብ የእግዚአብሔር ቤተሰቦች በእግዚአብሔር ቤተሰብ ውስጥ ስንኖር አንድ አባታችን ወይም ደግሞ ንጉሳችን አለቃችን የሚፈልገው ነገር እርስ በርሳችን የፈለግነውን ነገር አንዱ በሌላው ላይ መለጠፍ አይችልም። እዚህ የኔ አሁን አዲሱ እንትን እግዚአብሔርን ከማያከብር ይላል እርባና ቢስ አፈታሪክ ካሮጊቶች ተረት ራቅ። እርባና ቢስ የማይረባ ነገር ትራሽ የሆነ ማለት ነው እኮ በጥሩ እንትን አድጎት ነው እንጂ በቃ የማይረባ ነገር፣ ከእንደዛ አይነት ነገር ራቅ። ስለዚህ እንደዛ የፈለግነውን እየተነጋገርን በቃ ወንድሜ ነው ይሸከመኝ ማለት አንችልም። አንደበታችን የተገራ ሊሆን ያስፈልጋል ማለት ነው። የሁላችንም አንደበት የአንዱ ተገርቶ ሌላው እንትን አይደለም። ግን እግዚአብሔር ኤክስፔክቴሽን አለው እንደ ቤተሰብ። ምዕራፍ 5 ከአንድ እስከ 2 አረጋዊውን ሰው እንደ አባትህ ቆጥረህ ምከረው እንጂ በኃይለ ቃላት ትናገረው። ወጣት ወንዶችን እንደ ወንድሞች ተቀበላቸው፣ እንዲሁም አሮጊቶችን እንደ እናቶች፣ ወጣት ሴቶችን ደግሞ እንደ እህቶች፣ በፍጹም ንጽህና አስተናግዳቸው ይላል። ይህም አሁን ጢሞቴዎስ ነው። እንደ ልብ መናገር ብቻ አይደለም አሁን ቀድም ያለው እንደ ልባችን እንትናና፣ ግን ደግሞ ሰውንም ደግሞ አትዘርጥጠው አይነት ነው ይሄ እንትን የሚለው። ሽማግሌዎችን እንደ እናት እንደ አባት፣ ሴቶችን ደግሞ በእድሜ እንትን ያሉትን እንደ እናት ሆነ። ሪስፔክት ለሰው ይኖረን። አንዳችን ከሌላችን ጋር ስንኖር በእግዚአብሔር ቤት ስንኖር ሪስፔክት እንደራረግ። ምን ይጎላል? ምንድነው? ቤተሰባችንን ሪስፔክት ብናደርግ አይሻልም? መስሪያ ቤት እኮ በግድ ነው ሪስፔክት እንትን እንድናደርግ የሚያደርጉን አይደል? መስሪያ ቤት ስንሰራ እንደፈለግን አለቃችንን ዘርጠጥ ማድረግ አንችልም። እንኳን አለቃ ምን አብረን ምንሰራውን እንትን ማድረግ እንደልባችን እንትን
በእግዚአብሔር ቤት ስንመጣ ሰውን መዘርጠጥ ምን አመጣው? የእግዚአብሔር ቤተሰቦች ሆነን እግዚአብሔር አባታችን አሁን ይሄን ይወዳል ብለን ነው? ስለዚህ አንደኛው እግዚአብሔር ከኛ የሚፈልግብን ነገር እንከባበር፣ ተከባበሩ። ትልቅ ትንሹን አክብሩ። ወጣቶችን እንደ ወንድሞች፣ ሴቶችንም እንደዚህ ወጣቶች እንደ እህቶች። ይሄ አሁን የሚያሳየን በቃ ቤተሰብ ናችሁ ነው የሚለን። እኛ አንድ ቤተሰብ ነን፣ የእግዚአብሔር ቤተሰብ ነን። ቀደም እንዳልኳችሁ እኛ አንመርጥም። ወንድም ማትወዱት ሰው እንኳን ሊኖር ይችላል፣ በቀደም እንደው ማይስማማችሁም ይመስላችሁ። ግን እግዚአብሔር ግን ይሄንን ህግ ሰጥቶናል። ተከባብራችሁ ኑሩ፣ አክብሩት። ሽማግሌውንም አሮጌቱንም ወጣቱንም ሴቱንም ወንዱንም የመከባበር ህይወት ነው በዚህ ቤት ውስጥ የምፈልገው ነው የሚለው ንጉሱ። ከንጉሱ አስተዳደር ስር ካለን የዛ አይነት ነው። ግን እንደ መሳፍንት ዘመን እኖራለሁ ካለን እሱ ሌላ ነው። ንጉስ የለብኝም የሚገዛኝ የሚያስተዳድረኝ የለም እንደ ልቤ ነው የምኖረው ካላችሁ እግዚአብሔር እንግዲህ ከእናንተ ጋር ዲል የሚያደርግበት የራሱ መንገድ አለው። በቃሉ የነገረንን ይሄንን እሺ ተስማምቻለሁ አባቴ በቃ በዚህ ነው የምኖረው ካለን በረከት እንበላለን። አይ እኔ እዚህ አይነቱ እንትን እሷ እንደዚህ እያደረገች እሱ እንዲህ እንትን እያለ ብለን ይሄ እንደው የጋጠወጥ ነው የሚሉት እንግዲህ የማይረባ አይነት አስተሳሰብ ይዘን እንትን ምንል ከሆነ እግዚአብሔር በዕብራውያን አይ ቲንክ 12 ላይ ነው 4:12 የሚለው ነገር አለ። እግዚአብሔር የሚወዱትን ምን ያደርጋል? ይገስጻል። አዎ ግሳጼው እንግዲህ ምን እንደሚሆን በኃይለኛው በእግዚአብሔር እጅ መውደቅ የሚያስፈራ ነው። እና ለቃሉ የመገዛትና የመታዘዝን ልምድ ማድረግ አለብን። ስለዚህ እነኚህን 5-6ቶችን እንትኖች በአጭሩ እንትላቸዋለሁ። ምዕራፍ 6 እንትልበልና ምዕራፍ 6 ደግሞ የመረጥኩት ቁጥር 18 ነው። መልካም እንዲሰሩ ቸሮችና ለማካፈል ፈቃደኞች ይሆኑ እንዲሆኑ እዘዛቸው ይላል። አሁን ደግሞ ዋናው ነገር ላይ መጣን። አንድ ያው እንትን ምታደርግ ነገር ምትቆጠቁጥ ነገር ነች። አሁን የእግዚአብሔር ቤተሰብ ገንዘብ መገልገያው እንጂ አገልጋዩ እንጂ ለገንዘብ ተገልጋይ ሊሆን አይገባም። ሰምታችሁኛል? ገንዘብ እኛ የምንገለገልበት እንጂ እሱ የሚገለገልብን ሊሆን አንችልም። ተስማማላችሁ? Are you sure? አሁን እነዚህ በዚህ ቦታ የሚናገረው ምንድነው? መልካም ስሩ ነው የሚላቸው። በገንዘባችሁ መልካም ነገር ስሩ። ገንዘብ ይኑ አይኖረን የሚል እንትን የለም። የዛ አይነት አነጋገር ማለት አይደለም። ግን ገንዘብ ሲኖረን ግን ገንዘባችን ሌሎችን የምንባርክበት፣ ሌሎችን የምናነሳበት፣ ሌሎችን ከወደቁ የምናወጣበት ነገር እንጂ ሌሎችን ወደ ታች የምናይበት እኛ ስላለን ሌሎችን ታች አድርገን የምናይበት ነገር ሊሆን አይገባም። እንደ እግዚአብሔር ቤተሰብ ማለት ነው። ቅድም ያልኳችሁን አትርሱ። ወደ እግዚአብሔር ቤት ስንገባ ያለው ኤክስፔክቴሽን ነው ይሄ። የእግዚአብሔር ልጆች ሆነናል ስንል ሃሌሉያ ብለን ነው የተቀበልነው አይደለም? ጌታ ይመስገን የእግዚአብሔር ቤተሰብ እግዚአብሔር ልጅ ነኝ ብለን ነው የተቀበልነው። ግን ሃሌሉያ ብለን ደግሞ የዚህ አይነት ኑሮ መኖር መልመድ ነው አሁን ትልቁ እንትን ለእኛ። አሁን ፕሪቪሌጆቹ ደስ ይሉናል፣ ሪስፖንሲቢሊቲዎቹ ግን ያው ይታገሉናል አንዳንዴ። እና እንደ አባታችን ቸር እንድንሆን ነው አንዱም እንትን የሚያደርገን። ገንዘብን መልካም እንዲሰሩና ቸሮችና ለማካፈል ፈቃደኞች የሆኑ እንዲሆኑ እዘዛቸው። ለማካፈል ምኖች እንዲሆኑ ለማካፈል ፈቃደኞች እንዲሆኑ። ስለዚህ አንድ ነገር ነው አሁን እግዚአብሔር ገንዘብን ሲያይ
እግዚአብሔር ገንዘብን ሲያይ ኢየሱስ ክርስቶስ የተናገረውን ነገር ታስተውሳላችሁ። አሁን ሁሉ ሰው አይምሮስ የሚመጣ ነገር ይመስለኛል። ስለ ገንዘብ ኢየሱስ ከተናገረው ነገር አንድ እንደው አይምሮአችሁስ ብቅ የሚል ነገር ምንድነው? አዎ አሁን ገንዘብን ልክ እንደ ጌታ አድርጎ ነው እንትን ያደረገውና ለእናንተ አሁን የዛ አይነት እንትን ሊሆን አይችልም። የእግዚአብሔር ቤተሰብ ገንዘብ ጌታችሁ አይደለም፣ ገንዘብ አምላካችሁ አይደለም፣ ገንዘብ ገዢና ተቆጣጣሪያችሁ አይደለም። ገንዘብን የምትቆጣጠሩትና የምትገዙት እናንተ ናችሁ። ስለዚህ በእግዚአብሔር ቤተሰብ ውስጥ ሲኖር የገንዘብ ባሪያ ሳንሆን እኛ የገንዘብ በገንዘብ ላይ ጌታ ሆነን ይሄንን አድርግ ይሄን ነው ታደርጉ ምፈልገው በዚህ በኩል ነው እንድትሄድ ምፈልገው በዚህ በኩል ነው ምን ነው እኛ ነን መሆን ያለብን እንጂ ገንዘብ አይ በዚህ በኩል ነው ተደው ብሎ ሊመራን አያስፈልግም። ስለዚህ ስድስቱን ነገሮች ባጭሩ እንትን እላችሁና መልእክቴን ዘጋለሁ። ከዚህ ይሄ በጣም በጣም እንደው ቆንጠር ቆንጠር የተደረገ እንትን ነው። የምዕራፉ አንዳንድ የፈለኳትን ነገር ነው ደግሞ ልናገርባት የፈለኳትን ነገር ነው መርጬ መርጬ እንትን ያደረግኳት። ስለዚህ ምዕራፍ አንድ አገልግሎት የሚለውን ብለናል። አገልግሎት ለሁላችንም የተሰጠ በረከት ነው። እንደ ጳውሎስ እግዚአብሔር ይህንን አከበረኝ ብሎ እንዳለ ለእኛም የአክብሮት ስጦታ እንደሆነ አድርገን እንድናየው በእግዚአብሔር ቤት ስንኖር ቤተሰብ ውስጥ ዝም ብሎ ተቀምጦ የሆቴል ነዋሪ መሆን ተገቢ አይደለም ብለን ያልነው ምዕራፍ 2 ላይ ያልነው ጸሎት ሁላችንም የምንጸልየውና የጸሎት ልምድ ያለን ሰዎች መሆን ይኖርብናል በእግዚአብሔር ቤተሰብ ውስጥ። ሶስተኛ ያልነውን ለቤተ ክርስቲያን መሪዎች መገዛትም አንዱ እንትን ነው። ለቤተ ክርስቲያን መሪዎች መገዛት ወይም ደግሞ እሺ ብሎ አገልግሎታቸው በደስታ እንዲያደርጉት እሺ የሚል ልብ በዛ ልብ መመላለስ ነው። 4:7 ላይ ያልነው ምንድነው? አንደበታችን ቁጥብ ይሁን የተገራ ይሁን። ወንድሞቻችን ላይ ዝም ብለን የምንለጥፈው ነገር አይኖር። የማይረባ ንግግር እግዚአብሔር ከአንደበታችን በእውነት ያጥፋ። እግዚአብሔር አምላክ እውነት አንደበታችንን እንደው ይቀድስልን። 5:1 ላይ ያልነው አሮጋውያን ማለት አረጋውያን ማለት አይ ቲንክ በድሜ እንትን ያሉ ናቸው አይደል? የድሮው ቢሆን ይገልጻዋል። ሽማግሌዎች ነው የሚለው የድሮው እንትን እስቲ አንብበው አንተ አረጋዊ ይለዋል ይሄ ሽማግሌ የሆነ አ ጎበዞችን እንደ ወንድሞች የሸመገሉትን ሴቶች እንደ እናቶች ቆነጃጅትን እንደ እህቶች በፍጹም ንጽህና ለምናቸው። ኦኬ ሽማግሌ ነው የሚለው። ስለዚህ በቤተ ክርስቲያን ውስጥ ማናቸውንም ሰው ማለት እኮ ነው። ብዙዎችን ነው የተቀለለው። ሽማግሌውንም አሮጊቱንም ወጣቱንም ነው የተቀለለው። ስለዚህ ማናችንም እርስ በርሳችን አንዱ ሌላውን አትዘርጥጡት። በቃ ተከባበሩ። የመከባበር አይነት ንግግራችንና አንዳችን ለሌላችን የምናደርገው ነገር አክብሮት ያለበት ነገር ይሁን ነው በቃ ባጭሩ። ሌላው የመጨረሻ ያለው አሁን ገንዘብ ነው። ገንዘብ ገዣችን ሳይሆን የምንገዛና የምናስተዳድረው ነው። ስለዚህ በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ እውቀት አሁን እቺን 6 ነገር እንትን ብለናል። የምታውቁት ነው አሁን እንትን አደረኩት ሰበሰብኩት እንጂ ይሄ የምታውቁት ነገር ነው። ግን በእግዚአብሔር ቤተሰብ ውስጥ ሲኖር እንዴት እንደሚኖር ዝም ብለን የምንኖረው ይሄ በማይሆን አይነት ኑሮ የምንኖረው ሳይሆን እግዚአብሔር ኤክስፔክቴሽን አለው ቤት ውስጥ ሰው እንዴት መኖር እንዳለበት። ስለዚህ ያንን እንደዚህ አይነት ነገሮችን በማስተዋል እንትን ማድረግ አለብን። እንደመጣልን አንናገር፣ እንደመጣልን አናስብ፣ እንደመጣልን በእግዚአብሔር ቤት ውስጥ አናድርግ። ይሄ ነው ችግር ውስጥ የሚከተን ይሄ ነው አይደለ? እንደልባችን ስንናገር ልክ ንጉስ እንደሌለበት ቤት አምላክ እንደሌለበት መንፈስ ቅዱስ በቤት ውስጥ እንደሌለ እንደልባችን ስንናገር እንደልባችን ስንሰራ
ያ ነው በቃ የሚያተረምሰን አይደል? ያንዳንዱ ሰው ግን ልክ የሚገባው ነገር ቢሰራ ሆቴል እንደሚኖር ደሞ ሆኖ ባይኖር በጣም እግዚአብሔርም ይከብራል የእግዚአብሔር ቤተክርስቲያን ደሞ ትታነጻለች ማለት ነው። ጌታ ይባርካችሁ እንጸልይ። Yes. እግዚአብሔር አምላካችን ሆይ ያንተ ቤተሰብ እግዚአብሔር ሆይ እንደ ሰው እንደሚያስተዳድረው አይደለም። እግዚአብሔር ሆይ አሁን ባይናችን ስለማናይ ምናልባት አምላክ ሆይ ወእነት እንደ ቤተሰብ ላይሰማን ይችላል። ነገር ግን ካለን ከመድራዊ ቤተሰብ ይልቅ እግዚአብሔር ሆይ የጸና መልካም አባት መልካም አስተዳዳሪ መልካም ጌታ ያለን ስለሆነ እግዚአብሔር ሆይ ላንተ እሺ ብለን ታዘን የምንኖርበትን ጸጋና ጉልበት ስጠን። እግዚአብሔር አምላክ ሆይ አንደበታችንንም እባክህ የምንገራ ሰዎች እንድንሆን ጌታ ሆይ አስተሳሰባችንንም ወንድምህቶቻችንንም ደግሞ ጌታ እግዚአብሔር ሆይ አንተ የሰጠህን ስጦታዎች በረከቶች አድርገን እንጂ ጌታ ሆይ አዎ ጌታ አንዳችን ሌላችንን እግዚአብሔር አምላክ ሆይ የምናይበትን አመለካከት እባክህ ቀይረልን። ጌታ ሆይ ያንተ ቤተሰብ እንደሆነን ማሰብ እንድንችል እግዚአብሔር ሆይ ካለን ከማንኛውም ነገር ይልቅ ወንድምህቶቻችን ከሁሉ በላይ የከበሩ እንደሆኑ አድርገን ማሰብ እንድንችልም ጸጋ ስጠን። ጌታ ሆይ ስለተናገርከንም አመሰግናለሁ። እኔንም ባሪያን ስለረዳኸኝ እግዚአብሔር ባሪያን ስለረዳኸኝ አመሰግናለሁ። ክብር ምስጋና ሁሉ ለስም ይሁን በጌታ በኢየሱስ ስም አሜን። ጌታ ይባርክልን። እንቁም ቆመን ወንድማችንን እግዚአብሔር ይባርካው ሱና ቤተሰቡን ልጆቹን ሁሉ መባረከን ይባርክ ጸጋ ይብዛ።